አሸባሪውና ወራሪው የትህነግ ቡድን ከሀገሪቱ አልፎ ለአፍሪካ አደገኛ የጥፋት ኃይል ሆኖ ቀጥሏል። የወራሪ ቡድን ንጹሃንን በመግደል እንስሳትን በማውደም የዜጎችን ለዘመናት ያፈሩትን ንብረት በማጥፋት የተቋቋመበትን የሽብር ዓላማ መግለጥ ከጀመረ ሰነባብቷል። ይህ ዘራፊ ቡድን የተንኮል ጥፋቱን በመላ ሀገሪቱ ላይ ጦርነት በመክፈት ሀገር እንዳትረጋጋ፣ ህዝቡ ሰላም ውሎ እንዳይገባ የተንኮል ሴራውን ሲሸርብ እንደነበር ታውቋል። ሚዛን አማን ከተማ አንዱ የህወሓት የጁንታው ሴንተር ነው። እዚህ ለመረበሽ ብዙ የተጠመዱ ወጥመዶች ነው። ቀደም ለእናንተ ሳነሳ በርካታ ጥይቶች እዚህ ከተማ ሲገቡ፣ በርካታ መሳሪያዎች እኛን አቋርጠው ሲሄዱ አንዱ ሚዛን አማን ከተማን ለመረበሽ ነው። ምክንያቱም የተለያዩ ብሔር ብሔረሰቦች ስላሉ በቀላሉ መረበሽ ይቻላል የሚል እሳቤ ስለነበር፣ ግን ደግሞ የህብረተሰቡ የሰላም ፍላጎት ከፍ ስለሚል ምንም አይነት ኮሽታ ሳይፈጠር ችግር ሳይፈጠር እስከ ዛሬ ደርሰናል። አሸባሪ ህወሓት ይህን ተግባር እያደረገ ያለው ያው ለ27 ዓመት ያህል በህዝብ ጫንቃ ላይ የቆየ ነው። ስለዚህ አሁን ስልጣኔን ለምን ተወሰደብኝ፣ ሜዳይ ለምን ተቀማ፣ መጋለቢያ ፈረሰን ለምን አጣው የሚል አይነት አስተሳሰብ ነው የነበረውና በዚህ መንገድ እያደረገ ያለው ተግባር እውነት ለመናገር እንደ ከፋ ዞን ህዝብም እጅግ በጣም ህዝቡ የተቆጣበት ተግባር ነው ያለው። የአሸባሪውን ወረራ ለመመከት ህብረተሰቡ ደጀንነቱን በማረጋገጥ የበኩሉን እየተወጣ እንደሚገኝ ተነግሯል። በአሸባሪ ህወሓት ተላላኪነትም እየተገዙ ያሉ አንዳንድ የውጭ ኃይሎችም ባላስፈላጊ መንገድ ኢትዮጵያ ላይ ጫና ሊፈጥሩ የፈለጉትን ጉዳይ በማውገዝ እኛ እያለን ኢትዮጵያ ልትደፈር አይገባም፣ አንድ ሀገር ናት ያለችን፣ ስለዚህ ሀገራችንን ሉዓላዊነት እኛ መጠበቅ አለብን የሚል ነገር ነበረ። በዚህ ህዝቡ ሲቆጣ የቆየበት አግባብ ነው ያለው። ነጋዴዎች፣ ወጣቶች፣ የመንግስት ሰራተኞች፣ በዙሪያ ያሉ አርሶ አደሮች፣ የቀበሌ አመራሮች፣ የከተማ አስተዳደሩ አመራሮች በከፍተኛ ደረጃ ንቅናቄ በመፍጠር ከ10 ሚሊዮን በላይ ገንዘብ ለመከላከያ ሰራዊት ድጋፍ ሰጥቷል ማለት ነው። አንዱ አገርን ከዚህ አይነት ቀውስ ለማዳን ይህንን የተደራጀ ቡድን ማስታገስ ወይም ማጥፋት የሚቻለው በጋራ መሆኑን ያረጋገጥንበት ወቅት ነው ማለት ነው። የትህነግን ወራሪ ቡድን እንዲሁም የውጭ ኃይላትን ጫና ለመቋቋም ሁሉም የበኩሉን ሊወጣ እንደሚገባ ታውቋል። አላስፈላጊ በሆነ መንገድ ጫና ሊፈጥሩ የሚያስቡ የውጭ ኃይሎችንም እያወገዝን አሸባሪ ህወሓትንም ኦነግንም እያወገዝን የቆየንበት ሂደት አለ። አሁንም ቢሆን በዞኑ ህዝብ ስም አሁንም እያወገዝን አሁንም ቢሆን ለመከላከያ ሰራዊት የሚያስፈልጉ ድጋፎችን ለሀገር ሉዓላዊነት፣ ለሀገር ሰላም የሚያስፈልጉ ድጋፎችን ለማድረግ አሁንም ቢሆን እንደ ከፋ ዞን አመራርም እንደ ከፋ ዞን ህዝብም ወደኋላ የማንል መሆናችንንም በዚሁ አጋጣሚ ለመግለጽ